ያው ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁልን? ውድ ኢትዮጵያውያን እንግዲህ ከአስር ዓመት በኋላ እንግዲህ እዚህ ቦታ አስር ዓመት የነመጥች አላቀም። እኔ ተወልጄ እስከ ዘጠኝ ዓመት ያደግኩበት ነው። ተወልጄ እስከ ዘጠኝ ዓመት ያደግኩበት ቦታ እየሄድኩ ነው። ከአስር ዓመት በኋላ ሁለት አጎቶችን ከአስር ዓመት በፊት እንዳየኋቸው ከአስር ዓመት በኋላ አይቻቸው አላውቅም። ወደዛ ዳ አሳያቸው ወርታች ወርታች ስለዚህ የትብቴ የተቀበረበትን ሀገር ወይንም ቦታ ከአስር ዓመት በኋላ ላይ መጥቻለሁ ማለት ነው። እናም ተከተሉን። እንግዲህ ቅድ አሁን ካሳየኋችሁ ከርቡ አንስተን ትንሽ እንግዲህ የምንሄደው አይታይም። ተራራው በቃ ተራራ ነው። በጣም የምንሄድበት አቀበት አለው። በእግሬ ነው የሚሄደው ማለት ነው። በእንግዲህ በጣም ይዣለሁ። በተለይ ደግሞ ዛሬ ቅዱስ ጊዮርጊስ ነው እና ለትብቴ የተቀበረበት ሀገር ታቦቱ ወይም ደግሞ ቤተክርስቲያኑ ቅዱስ ጊዮርጊስ ይባላል። አሳያቸው። እዛ ጋ ያለው ተራራ ይታያቸዋል። እዛ ጋር ቤተክርስቲያኑ ያለው ጋ ነው ያለው ነው። እና እኔ ደግሞ ስለት አለብኝ እንደምታዩት፣ ጧፍ ይዣለሁ። ሁለት በጣም ቆንጆ መጋረጃ ይዣለሁ። ይሄ ለቤተ ክርስቲያን የሚሰጥ እኔ ስለት አለብኝ። ለሀገሬ መሬት በቅቼ እትብቴ ከተቀበረበት ታቦት ያበቃኝ እንደሆነ በህይወት ብዬ ስለተሳልኩኝ ስለቴን አሁን ቅዳሴ ነው፣ ጾም ነው። እስከ ዘጠኝ ሰዓት ቄሶቹ ስለሚቆዩ እሱን መጀመሪያ ስለቴን አድርስና ከዛ ወደ አጎቶቼ ቤት እሄዳለሁ። እያንዳንዱን የማሳያችሁ ይሆናል እና ቤታችን አሳያችኋለሁ። እኔ ዘጠኝ ዓመት እስከሚሆን ድረስ ያደግኩበትን ቤት የማሳያችሁ ይሆናል። ተከተሉኝ። አጎቴን ኦ ማይ ጋድ አጎቴ፣ ይሄ በሬ ምንድን ነው የሚበለው? ዛሬ አጎቴ የለም በዳን ያለም ታያላችሁ። በቃ ምንም እንደማላውቅ በቃ አላለ ያን ነገር ሁሉ ራስችን ከብቶች ሳር ሲበሉ ግጦች ሲበሉ ወይም ደግሞ ሳር ታቂዶላቸው ሲበሉ ምናምን እበት ምናምን ነገር በቃ ምንም እንደማያውቅ ፈረንጅ ሀገር ተወልዶ ያደገ ኢትዮጵያዊ ሀበሻ መስዬ ጸጉሩ ምንድን ነው በካላን አድርኩት። ዛሬ እኔ ሳባ አይደለሁም። እንደዛ ነው የማደርገው። በቃ ግራ ነው የማጋባው። በቃ ምንም ነገር እንደማላውቅ ምናምን ነገር እንዴ እንደዚህ ነው እዚህ ነው የምተኛው ይሄን አልበላም ይሄ ምንድን ነው ምናምን ነገር ብተስተስተስ ነው የምልባቸው። እሷን ውሻ እንዳታስበላኝ። እንተፈንተፍ ብያለሁ እናቴ እ
እሺ መጀመሪያ ያደረኩት ነገር ካጎቴ ቤት እንደገባው ከታች ከዛ ቀጥታ ወደ ቤተ ክርስቲያን መምጣት ነበረብኝ። ጊዮርጊስ ነው ለጊዮርጊስ ከአስር ዓመት በኋላ ቅዱስ ጊዮርጊስን የተመልሼ ይህንን ቦታ እንድረገጥ የእሱ ፈቃድ ሆኖ ለፈቀደልኝ አምላክ መጥቼ ስለቴን ልሰጥ ወደ ቤተ ክርስቲያን እየሄድኩ ነው። እንደምታዩኝ ከአጎቴ ጋር አጎቴ የያዘ ፔስታል መጋረጃ ነው ማለት ነው፣ ለቅዱስ ጊዮርጊስ የሚሰጥ መጋረጃ ነው። እኔ እንጃ ይህንን ቦታ ተመልሼ አየዋለሁ ብዬም አንድ ቀንም አላቅም ነበረ፣ ግን የእሱ ፈቃድ ሆነና እዚህ ቦታ ለመመለስ ያበቃኝ አምላክ ታላቁ ጌታ እግዚአብሔር ይመስገን። እኔ በጣም በጣም እኔ እንጃ በምን ልበላችሁ፣ እጅግ በጣም ከመጠን በላይ ነው ደስተኛ የሆንኩት። አሜን። ከሱዛርጉ ውስጥ እንገባለን። ቅዱስ ጊዮርጊስ ቤተ ክርስቲያን እትብት የተቀበረበት ሀገር፣ እኔ የተወለድኩበት ሀገር ቤተ ክርስቲያን። እስከ 9 ዓመት ተወልጅ ያደግኩ እዚህ ነው። ከዛ ከ9 ዓመት በኋላ ነው ወደ ሰሜን ወሎ ወደ ወልዲያ የሄድኩትኝና ከአክስቴ ጋር ያደግኩት። ቅዱስ ጊዮርጊስ ለዚህ ክብር ከሞት አትርፎ ለሀገሬ መሬት ስላበቃኝ ለእሱ የሚሳነው ነገር የለምና ሁላችሁም ፈጣሪ ለሀገራችሁ መሬት አብቅቷችሁ በየሃይማኖታችሁ ይህን እኮ ተደረገልኝ ብላችሁ ለዛ ነገር የምታመሰግኑና አመስጋኝ እንድትሆኑ ነው ምኞቴ። ጸሎት ነው እንግዲህ። ከ9 ሰዓት እየሆነ ነው፣ ከቅዳሴ የሚወጡበት ሰዓት እየደረሰ ነው ማለት ነው። ወደዛ ደግሞ ጸበል አለ፣ ጸበል አለ። እንግዲህ በጣም እዚህ የሚያውቁኝ ሰዎችም ላገኝ ብዙ አሉ። እዚህም ደግሞ በጣም ብዙ ዘመዶች አሉኝ፣ ከእነሱም ጋር የሚሄድ ይሆናለኝ። እንግዲህ ጠላም አገኛለሁ አደለ፣ መቼስ ጠላ ስለምወድ አገኛለሁ። እግዚአብሔር ይመስገን ለዚህ ክብር አምላክ ስላበቃን መድኃኔዓለም ለሀገር የታቦት ስላበቃኝ ለእሱ ክብር ምስጋና ይገባዋል። በጣም በቃ የሆነ እንደገና የተወደድኩ ያክል ነው የተሰማኝ ስሜቱና እግዚአብሔር ይመስገን። ነጠላ ደግሞ ረስቼ መጥቼ የአጎቴን ነጠላ ነው የለበስኩት ማለት ነው። ፈጣሪ እናንተንም ለሀገራችሁ መሬት አብቅቶ ለዚህ ክብር ያብቃችሁ። የመጣሁት ከ10 ዓመት በኋላ የተወለድኩበት ሀገር እትብት የተቀበረበት ቅዱስ ጊዮርጊስ ቤተ ክርስቲያን መጥቻለሁ። እንግዲህ ሁሉም ማህበርተኛው ነው፣ የቅዱስ ጊዮርጊስ ማህበርተኛ የሚጠጡት ናቸው በሙሉ። የኛ ዘመዶች ናቸው፣ በቃ በሙሉ የኛዎቹ ናቸው። በስጋ የተዛመርንን ሁላችንም እና ደስ ብሎኛል። እንግዲህ ያልጠበኳቸውን ሰዎች ሁሉ በማግኘቴ በጣም ደስ ብሎኛል። እነዚህ የምታዩት የእኛ ናቸው፣ አጎቶች በቃ ሁላቸውም ዘመዶች ናቸው። እና ኃይለኛ ጠላ ነው በጣም። እኔም ጠላ እንደምወድ እንግዲህ አገር ምድሩ ያውቃል። እኔ እንጀራ ከሚሰጡኝ ጠላ ቢሰጡኝ ይሻለኛል። ቆንጅተሻል። እችስ ማናት? እንጂ ማናት? ተሳስ እያልኩ ነው። ያገኘው አገኘው የአክስቴ ባል ነው። ለእኛ ግን አባታችን ማለት ነው። አይደለም ለእኛ ለእኔ አባት፣ ለእናቴ ራሱ አባታችን ነው። እንደዛ ሳይሆን አይደለም ባቢ አባታችን አይደለ? ያሳደገን አባታችን ነው። ግን በእንትን ከሄድን የአክስቴ ባል ነው። ግን ምንም ምንድን ነው የሚባለው፣ ከአባትም በላይ ነው ለእኛ ለሁላችን፣ ለእኛ ብቻ ሳይሆን እዚህ ላደግነው በሙሉ ለእኛ አባታችን ለሁላችንም። እና ምሳ እየበላ ደርሻለሁ። እንግዲህ ታታሪ ገበሬ ነው፣ በጣም ጥሩ ሰብዕና ያለው መልካም አባት ነው ለእኛ ማለት ነው። አይደለም አይደለም ባቢ ነው እንጂ ቆንጆ ልጅ አፍርታል። ደግሞ እስቲ ቁጭ በል ሙሉ ጆሮ። አይ ከተማ ልጅ ቢሆን ያስባችሁታል። አንደኛ ሞዴል፣ ማርያም ሞዴል ነው የሚሆነው። ቆንጆ ነው። እሺ ይሄ እንደምታዩት የማር ብርዝ ጠላ ነው። ይታያል። አይ እንደነሱ ነው። ይሄን የማር ብርዝ ጠላ ነው የአባቴ ትንሽ ወንድም፣ ከአጎቴ ቤት ነው ያለሁት። የአባቴ ትንሽ ወንድም ነው እና ያው አሁን የለኝ ብላል እንጂ ሀብታም ነው። እሺ እቺ ደግሞ ጎበዛ ተማሪ የአጎቴ ልጅ ናት። ሁለተኛ ልጅ ይሄ ሁለተኛ ልጁ የአጎቴ ሁለተኛ ልጅ ነው። በጣም እሳት ተማሪ ናት።
ነወደጅ ነወደጅ አሳያችሁ ይሄን ይሄን ነው ቀስ ብላ ቀስ ብላ አንተ ነው እንደ ዋንተኛው ነው አበቃ ይርላ ያ ደስ ደስ ሲል ግን አዚ ራሱ መጥቶ መዋል ራሱ ጥሩ ነው። እያረምን ነው አረሞ በበጋ የመስኖ ጤፍ። ያጎቴ ጤፍ ነው የምታዩት። አጎቴ የአባቴ አምስት ጊዜ ነው ስድስት ጊዜ ታናሹ ነው። በጣም ታታሪ ጀግና ገበሬ ነው። ይኸው እሱ ያወጣው በጣም ጥሩ ነገር ነው እኔ ያየሁት። ስለዚህ መሸለም አለበት። እንደዚህ ታታሪ ገበሬዎችን እኛ በትንሽ ነገር ስናበረታታችሁ የበለጠ ነገ ትልቅ ስራ ይሰራሉ እና ለነገ ትልቅ ስራ ደግሞ እንደሚሰራ ተስፋ ስላለኝ ከዚህ በበለጠ 3500 ብር ያለኝን 400 ብር ከኪስ ያለ ያንን ለመሳፈር ያለን ነገ ስለሚሄድ ያለኝ ግን ቀሪው 3500 ብር ልሸልመው ነው ማለት ነው። እና እኔ በጣም ደስ ብሎኛል። አንተ ጀግና ገበሬ ነህ። ይሄ ደግሞ እንትፍንትፍ ብያለሁ። አዚ ነው የግሬ ሲያንስ ነው እኔ ሳቢበል ወድሻለሁ በጣም እህቴ። ለዚህ ደረጃ አበቃሽኝ። ለዚህ ደረጃ እንደዚህ አድርገሽ ይሄንም እኔ ሰርቼ ለዚህ ለማቆየቴ በጣም ያስደስታል። አንቺም ለዚህ ደረጃ ደርሰሽ አዚያ መከራ ብዙ ቦታ ቆይተሽ ለዚህ አብቅቶሽ ደግሞ ይሄን ስራ እና ይሄን አይተሽ ለብዙ ነገር ልታሳልፍ እየቻልሽ ወጤ በጣም ደስ ይበልሽ። ይሄንም በጣም ደስ ብሎኛል። አመሰግናለሁ። ይላችሁ ማበረታታት አለብን። እስኪ ይሄንን የሚያደርግ በበጋም በክረምትም እንዲደቆ የሚሰራ ሰው እጅግ ታታሪ ገበሬ ነው። እንግዲህ የስንት ልጆች አባት ነህ አንተ? እኔ አራት ልጆች አሉ። የአራት ልጆች አባት ነው። አያቸዋል አጎቴ አጎቴ እንዳደረገው አደረጉት። አሁን እዚች ላይ ውሃ ይፈሳል። እንደዚህ ያደረግና አያችሁት አይደል? አዛ እዚች ላይ ውሃ ትቋታ ላይ ስሩ በሙሉ ይደርሰዋል። እና እንደዚህ የነበረውን ይህን አድርገን ለምን እንደዚህ ይሆንብናል? አዎ ለበለው ሳይሸት እንደዚህ ማለት አዎ ዝቅ አድርጋት። ለምን እንደዚህ ይሆንብናል? መፍትሄው የምታውቁ ነገሩን ብቆ ባለሙያዎች አውቀትም ገበ እንትን ግብር ሞክሏል። እስከ አዲስ አበባ እስከዚያ ተደውሏል ምናምን ይላሉ። ምንም መፍትሄ አልሰጥንም። እስከ አዲስ አበባ ድረስ ያለፉ ይቺ እንጨት ይቺ የምታገለግለውን ነገር ያታርጋን ጥጥላዚ። ኧረ በጣም ነው ደስ የሚለው። እጅግ በጣም አስበው እንዳቅም እንትን ማለት ትችላለህ። በጣም ደስ ይላል። ወዚህ ደግሞ ሽንኩርት አለ። ቀይ ሽንኩርት በዚህ እንወጣና ወደ ቀይ ሽንኩርቱ ደግሞ እኔ ያፈራ ነው እንደምታዩት። ይሄ በሙሉ ሙዝ ነው። ቡና ነበረ በፊት ተማቆ ጌሾ አለ ቡና አለ። ቤት ነው እንገባ ነኝ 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 ነኝ
እሺ ክቡራን አድማጭ ተመልካቾች፣ አሁን ያያችሁት ሁሉም ሃይላይት ነው። ሙሉ ቪዲዮ አይደለም ያያችሁት፣ ሃይላይት ወይም ደግሞ ቀንጨም ቀንጨም አድርጌ ከሁሉም ነው ያቀረብኩት። ሶ ይቀጥላል፣ በዚህ አይደለም የሚያቆመው፣ ይቀጥላል። እያንዳንዱን አንድ በአንድ እጅግ በጣም ደስ የሚል ከአስር ዓመት በኋላ የገጠር መሞሪ ገጠር ያለው ውበት አሁን ላይ እኔ እንጃ አይደነ በጣም ባልመጣ ራሱ ባልመጣ ነው ያልኩት፣ በቃ የምነዘው በሆን ያልኩትኝ እና እያንዳንዱን የምታዩ ይሆናል። ለአሁኑ ግን እዚሁ እንጨርሳለን ማለት ነው። ነገ ከነገ በኋላ አንድ ባንድ በየቀኑ የምፖስትላችሁ ይሆናል፣ እንዳያመልጣችሁ ይህንን የመሰለ ውብ ቪዲዮ። እንዲሁም ደግሞ አጎቴን ደግሞ እኔ በጣም ያንኛውን አጎቴ እጅግ በጣም የተጫወትኩበት ይሄ ምንድን ነው ይሄ ምንድን ነው ምንም እንደማያውቅ ምንም አይነት ይሆንን የምንበላችሁ የገጠር ነገር እንደማያውቅ ሰውዬ ግራ ጋብቸው ኢቭን አናድጆ ሁሉ ነበር አጎቴ ነው። በጣም ተቆጥቶ ምናምን ነገር ይች ልጅ አበደች ወይንስ ምን ሆና መጣች እስከ ማለት ደረጃ የደረሰበት አጋጣሚ ያለ ያንን ቪዲዮ በጣም ሰርፕራይዝ ስለሆነ አላሳያችሁም። ኑ አሁን አታዩትም ማለቴ ነው። ነገ ከነገ በኋላ የምታዩት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ነገ ከነገ በኋላ የሚለቀቀውን ቪዲዮ አደራ እንዳያመልጣችሁ። ይህን ትንሽ ሃይላይት ነው። የሚቀጥለው ነው በጣም እጅግ በጣም ቆንጆና አጓጉ የሆነ ቪዲዮ ነው የሚለቀቀው። ከዚህ በኋላ አጓጉ ቪዲዮዎች ነው የሚለቀቁት። በጉጉት ጠብቋቸው። እናመሰግናለን። መልካም ጊዜ። ቀጣይ ቪዲዮ እስከምንገናኝ ድረስ